ነዋሪዎችን ያማረረው ፖሊስን የፈተነው ጎረምሳ በቁጥጥር ስር ዋለ ነው ያለን በርሱ። ነዋሪዎች ጎረምሳው ላይ ያማረሩት ለምንድን ነው? በፖሊስ እጅስ እንዴት ወደቀ? በጣም ጥሩ። በአዲስ አበባ ከተማ ካሉ ክፍለ ከተሞች ውስጥ 10 ክፍለ ከተሞች ውስጥ ንፋስ ስልክ ላፍቶ ክፍለ ከተማ አንዱ ነው። በርካታ አካባቢዎችን የሚሸፍነው ይህ ክፍለ ከተማ ቁጥሩ ከፍተኛ የሆነ ህዝብ የሚኖርበታል። የያዝነው ታህሳስ ወር ለነዚህ ነዋሪዎች፣ እዚህ አካባቢ ለሚኖሩ ነዋሪዎች እንደወትሮው በሰላም መንቀሳቀስና መዛወር አስቸጋሪ ሆኖባቸው አልፏል። በዚህም ምክንያት ነዋሪዎችን ሲያስቸግር ህዝቡም ፖሊስም ይህንን አስቸጋሪ ለመያዝ ሲቸገሩ ነበረ ሁለቱም። በተለይ ደግሞ ለሴት ነዋሪዎች በአካባቢው ላይ ማንነቱ ያልታወቀ ግለሰብ ሴቶችን ብቻ እየለየ ከኋላ ማጅራታቸውን ብሎ በፌሮ ብረት በመጣር ከወደቁ በኋላ ገንዘብና በእጃቸው ላይ የሚገኝ ሞባይል ስልካቸውን ይዞ ይሰወራል። በዚህ ግለሰብ ማጅራታቸውን ተብለው በነፋስ ስልክ ላፍቶ ክፍለ ከተማ ብቻ ከመሬት የወደቁትን ሴቶች አንድ እያለ ጀምሮ 7 ደርሰዋል። ከነዚህ 7 ውስጥ ደግሞ አበባ ገብረ መድህን ታህሳስ 2 ቀን 2010 ዓ.ም ተመረተ በዚህ ማንነቱ ባልታወቀ ግለሰብ ማጅራቷ በፌሮ ተመቶ ህይወቱ አልፏል። ነዋሪዎች በአበባ ጉድ ይያሉ እንዳለ በማግስቱ ታህሳስ 3 ቀን ደግሞ 2010 ዓ.ም ተመረተ ቦጋሌ ጽጌ የተባለች ሴት እንደዚሁ በዚሁ ሰው በተመሳሳይ ጥቃት ደርሶባት ህይወቱ አልፏል። ሌሎች 5 ደግሞ በዚሁ ተጠርጣሪ ጉዳት ደርሶባቸው በጣር ላይ ይገኛሉ። በሆስፒታል ህክምናቸውን እየተከታተሉ ይገኛሉ። ይሄን ድርጊት ሲፈጽም የነበረው ተጠርጣሪ ነዋሪዎችንም ሲያስጨንቅ የነበረው በያዝነው ሳምንት አጋማሽ ላይ በፖሊስ ቁጥጥር ስር ውሏል። ፖሊስ ተጠርጣሪውን በደፈጣና በተለያዩ ቴክኖሎጂዎች በቁጥጥር ስር ካዋለው በኋላ ሐሙስ ዕለት ወንጀሉ እንደተፈጸመበት ስፍራ ወስዶታል እና ወንጀሉን እንዴት እንደፈጸመ የመልሶ ማቋቋም ስራም ሲሰራ በአካባቢው የነበሩ ሰዎች ወጥተው ድርጊቱን እንዴት ሴቶች ላይ ብቻ ሊፈጽም እንደቻለ ጥያቄም ሲያቀርቡ ነበር። እኛም በስፍራው የተገኙ ሰዎች እንደነገሩን ከሆነ ይሄ ሴቶች ላይ ብቻ ጥቃት የሚያደርሰው ግለሰብ ወይንም ተጠርጣሪ ዘራፊ እንደሆነ ተነግሮናል። ሴቶችን ለይቶ የሚያጠቃውና 2 ሴቶችን ህይወታቸው እንዲያልፍ ያደረገበት ምክንያት ደግሞ ወንዶች ላይ እንደ አይነት ጥቃት ቢፈጽም የመከላከል አቅማቸው እና መልሰው ቢቋቋሙት የማሸነፍ እድል ሊገጥማቸዋል በሚልና ሴቶች ላይ ግን በቀላሉ ተጠራጣሪም ስላልሆኑ ዝም ብለው መንገዳቸውን ይዘው ስለሚሄዱም እነሱ ላይ ላተኩር ይችላልው ሲል ገልጿል ሲሉ ነዋሪዎች ገልጸውልናል። በአጠቃላይ ግን አካባቢው ላይ እንደ አይነት የማሸበር ድርጊት ሲፈጽም የነበረውና ለሁለት ሰው መሞት ለ5 ደግሞ በጣር ላይ የሚገኙን ጥቃት ያደረሰው ተጠርጣሪ ቁጥጥር ስር ውሏል። የመጨረሻው ወሬያችን የሚሆነው የወጣቷ ሚሊየነር ብር የወጣቷ ሚሊየን ብር ሀብት የሳትራት ሆነ የሚል ነው። የወጣቷ ሚሊየን ብር የሳትራት የሆነው እንዴት ነው? በጣም ልንሰማው የሚገባ ነው ብሎናል ውስጥዋቂያችን። ይሄን ነው ምንሰማው። በጣም ጥሩ። እቺ ወጣት ታሪኬን እንጂ ስሜን አትንገሩብኝ፣ ምክንያቱም ከታሪኬ ሰዎች ሊማሩ ይችላሉ በሚል ታሪኳን አካፍላናለች። ለቀጣይ ህይወቷና ለቀጣይ ስራዋ ስንል ደግሞ ስሟን እንዳንገልጽ በጠየቀችን መሰረት ስሟን ከመግለጽ እንቆጠባለን። እቺ ወጣት ለ12 ዓመታት ያህል በመካከለኛው ምስራቅ የስራ አለም ተሰማርታ በ100,000 ብሮች የሚቆጠር ጥሪት ገንዘብ ሰብስባ ወደ ሀገሯ ተመልሳለች። ባለታሪካችን ወንድሞቿን በዛው ሀገር ስላሉ የነሱ ገንዘብ የሷ ገንዘብ ተጨምሮ አዲስ አበባ ከተማ ውስጥ በሚገኝ አንድ ቦታ የመኖሪያ ቤት እየሰራች ትገኛለች። ከወራት በፊት ለምትሰራው ቤት ለቤተሰብ ቤት ማለት ነው ጉዳይ ለማስፈጸም ወደ አንዱ ክፍለ ከተማ ታመራለች። በሄደችበት ክፍለ ከተማ ውስጥም ገብታ ስትወጣ ተከትሏት አንድ ወጣት ይወጣና ይተዋወቃታል። ወጣቱም አብርሃም ተስፋዬ የተባለ ወጣት ነው ስትል ትገልጽልናለች። መኪና ይዞ ስለነበረም ወዴት መሄድ ትፈልጊያለሽ ልሸኝሽ ሲል ግብዣ ያቀርብላታል። አይ ግድ የለም በታክሲ ሄዳለሁ ትላለች። መንገዴ ነው ለአንቺ ስል ሳይሆን ለኔም ስል ስለሚሄድ ግድ የለም ግቢ ይልና በያዘው ኮሮላ መኪና ውስጥ እንድትገባ ያግባባታል። እሺ ወደ ኡራኤል ነኝ ትላለች ወጣቷ። ኮሮላ መኪና ውስጥ ገብታም ጉዞ ወደ ኡራኤል ይጀምራል። በዚህ መሃል ስልክ ቁጥር ይለዋወጣሉ።
ስልክ ቁጥር ተለዋውጠው በሌላ ጊዜ እንደዋል ተባብለው ኡራኤል ሲደርስ ወጣቷ ተወርዳለች። ወጣቷ ወርዳ ኡራኤል ጋር ወደ ቀጣይ ጉዞዋ ወደ ቀጣይ ስራዋ ተሰማራለች። ኡራኤል ሄደችበት ምክንያት ለምታሰራው ቤት የፊኒሺንግ እቃዎች ለመግዛት እንደሆነ ትገልጻለች። እዛ ደርሳ እቃዎች በማየት ዋጋ በመጠየቅ ሱቆች በመዟዟር ታሳልፋለች። በመሃል ግን አንድ ስልክ ይደወላል። የእጅ ስልኳ ላይ ሄሎ ትላለች። አሁን ክፍለ ከተማ ውስጥ ያገኘሁሽ ልጅ ነኝ፣ እንዴት ነሽ? ደህና ነሽ ወይ? ጨረስሽ ወይ ሲል ጥያቄ ያቀርባል። አይ ገና ነኝ፣ አልጨረስኩ፣ ምን ነው እናጋጠመ ስትል ምላሽ ትሰጣለች። አይ ይዤሽ ልመለስ ስለፈለኩኝ ነው፣ ያወረድኩሽ ቦታ ቆም ያለው የሚል መልስ ከወዳኛው ስልክ ይገርብላታል። ግድ የለም አመሰግናለሁ፣ በታክሲም ይሄዳለሁ፣ ስለዚህ አትቸገር ስትል ምላሽ ትሰጣለች። ምንም ችግር የለውም ስትጨርሽ ደውይልኝ፣ እዛው ቆም ያለው ይላል። ብዙ ሰዓት ቆያለሁ ስትል ምላሽ ትሰጣለች። አያሳስብሽ ይላል። በዚህ መሀል ሰዓታት ቆይታ ስትመለስ ያወረዳት ቦታ ቆሟል። ተያይዘው ወደ ቤቷ መሸኘት ይቀጥላል። በዚህ የመሸኘት ሂደት ላይ ምን እንደምትሰራ ክፍለ ከተማ ውስጥ ምን እንዳመጣት ጥያቄ ያቀርባል። የቤተሰብ ቤት እያሰራች እንደሆነ ትነግራለች። ኡራኤል ያመጣት ምክንያት ደግሞ የቤቱ የሚሆን እቃዎች ለመግዛት እንደሆነም ትገልጻለች። አብርሃም ተስፋዬ ሲተዋወቃት በዚህ ከጭውውታቸው መሀል በወሬያቸው መሀል ራሱን ሲገልጽ የአንድ ከፍተኛ የመንግስት ባለስልጣን አሁን በስራ ላይ ያሉ ከፍተኛ የመንግስት ባለስልጣን ወንድም እንደሆነ ይገልጻል። እኛም ባለስልጣን ስም ስታስተያይም ከአባት ስም ተመሳሳይ ስለሆነ በቀላሉ ታምነዋለች። 10 ዓመት ያህል ካናዳ ቆይቶ እንደመጣም በጭውውታቸው መሀል ይገልጻል። ቤቷ ደርሳ ከወረደች በኋላም በቀጣይ እንደሚገናኙ ስልክ ተለዋውጦ ስለነበር በቀጣይ ቀጠሮዎች መገናኘት ይጀምራሉ። በቀጣይ ቀጠሯቸው መገናኘት ላይ ሻይ ቡና እያሉ ሲያወሩ በሴት ልጅ ክፉኛ እንደተጎዳና ሴትን እንደማያምን ይገልጻል። ለሁለት ጊዜ ያህል ኃይለኛ ጉዳቶች እንደገጠሙትም ይነግራታል። የመጀመሪያው ጉዳቱ በምኖርበት ሀገር ካናዳ ያለው እዚህ አዲስ አበባ ውስጥ እጮኛ ነበረችኝ። እኔ እዛ ስራ እየሰራው በምልከው ገንዘብ እጮኜ ለቀጣይ ህይወታችን ቤት እንድትሰራ መሬት ገዝቼ በስሙ አድርጌ ነበር የሄድኩት። ያንን ገንዘብ እየላኩ ቤቱ ተሰርቶ አለቀ። የመምጫ ቀኔ ሲደርስ ወጣቷ ስልኳን አጥፍታ በእኔ በተላከው ገንዘብ በተሰራ ቤት ውስጥ ድል ባለ ሰርግ ተዳረች። በዚህ ምክንያት በፍቅር ህይወቴ ክፉኛ ተጓዳው። ግድ የለም ብዬ ከዚህ ካገገምኩ በኋላ ሌላ የፍቅር ህይወት ጀመርኩ። በዛ የፍቅር ህይወቴ ደግሞ ከአንዲት ሴት ጋር ተዋውቄ ያንን ረስቼ ህይወቴን ቀጠልኩኝ። በዚህ መሀል ተመልሼ ከካናዳ ከአመታት ቆይታ በኋላ መጥቼ ጋብቻ ለመፈጸም ቀጠሮ ሲይዝ ለካ ችኛዋ ደግሞ ከሌላ ሰው ጋር ግንኙነት ነበራትና አርግዛ ነበር። እኔ መምጣቴንና ሰርግ ለማድረግ መወሰኔን ስታቅ እርግዝናዋን ለማስወረድ ስትንቀሳቀስ ህይወቷ አለፈ። በዚህ ምክንያት የተጎዳው ሰው ነኝ ብሎ በቀላሉ አሳመናት እና እንድታዝነው አደረጋት። በሌሎች በቀጣይ ቀጠሮ ለዚህችው ልጅ የፍቅር ጥያቄ ያቀረበላት፣ እሷም ይህን የተጎዳ ሰው በፍቅር አክማለሁ በማለት በቀላሉ እጇን ሰጥታ እሺ አለች። ከዛም ወደ ቻይና እንደሚመላለስና የተለያዩ እቃዎች እንደሚያመጣ የባለስልጣን ወንድም እንደሆነም የተለያዩ ባለስልጣኖች እንደሚደውሉለት ስትቀርበው ነገራት። ስልክ ቁጥሩ ላይ የሚደወሉ ስልኮች በሙሉ ጓደኞቹ ናቸው በኋላ ባጣረችው። በወቅቱ ግን ያኔ በባለስልጣን ስም ነው የተመዘገበው። ለምሳሌ አንድ ከፍተኛ ባለስልጣን ደወሉ ይልና የሚያወራው ከንቲባው ከሆኑ ስለ መሬት ጉዳዮች ያወራል። የሚደውሉት ግን እሳቸው ሳይሆኑ ጓደኛው ነው። ስሙ ግን በእኚህ ከፍተኛ ባለስልጣን በተለያዩ ከፍተኛ ባለስልጣኖች ስም መዝግቦ የሚያወርጓል። አዎ ሴቭ አርጓል። ከተደወሉት ባለስልጣን ስራ ጋር የተያዘ ወሬ ነው የሚያወራው። እናም ቻይና ሊሄድ ነው፣ ቃል አምጣ፣ በ15 ቀን ውስጥ አመጣለሁ፣ የምትፈልጊው ነገር ካለ የዚህ የቤታችሁ የሚሆንም ብሎ በመጀመሪያ ዙር 600 ሺህ ብር ተቀበላት። ከ15 ቀን በኋላ እንደሚመጣ ገለጸ። ባለው በ15 ቀን ውስጥ መጣ። እቃው ጅቡቲ እንደተጫነ እንደደረሰ ገለጸ። ለሌላ ከፍተኛ ስራ ግን ወደ ዱባይ እንደሚሄድና እዛ መኪና ማምጣት እንደሚፈልግ በትንሽ ገንዘብ ላመጣልሽ እችላለሁ ብሎ ተጨማሪ ሌላ ገንዘብ ተቀብሎ ደግሞ ወደ ዱባይ ሄጃለሁ አለ። በእነዚህ ሁለት ጊዜ ያህል 600 ሺህ ብር 200 ሺህ ብር ከተቀበለ በኋላ
ሌላ ሐሳቦችና ሌላ ማጨበርበር ዘዴዎች መጠቀም ጀመረ። በዚህ መሃል ወጣ ገባ ማለት አመጣ። ስልኳን ለማንሳት መቅረት ትላለች ወጣቷ ታሪኩን ለኢትዮጵያ ሊንክ ስትገልጽ። በቀጣይነት የመጡ ጥቃዎች ጅቡቲ ደርሷል። ስለዚህ በየቀኑ 44 ዶላር እየቆጠረ ነው። እነዚህ ማስለቀቂያ ገንዘብ ያስፈልጋል። የመኪናውም ሲል ደግሞ ሌሎች ተጨማሪ ብሮች ተቀባበላት። አጠቃላይ ብሩ 1.2 ሚሊዮን ብር ደረሰ ትላለች ባለታሪኳ ጉዳዩን ለኢትዮጵያ ሊንክ ስትገልጽ። የባለስልጣናቶቹ ስልክ በዛው መሃል እንደጎረፈ ነው። ጉምሩክ ቀይ ተይዟል ባካ አስለቅቅ የሚሉት ግን ጓደኞቹ ነው የሚደውሉት። በዚህ መሃል ያለ 1.2 ሚሊዮን ብሩን ከሰጠች በኋላ ጅቡቲ ለደረሰው እቃም ማስለቀቂያ የመጨረሻ 200 ሺህ ብር ከሰጠች በኋላ ታገኘው በነበረው ስልክ ጠፍቶ ከልጁ ጋር የመገናኘት ሂደቱ ተቋረጠ። በመሃል በዚህ ግንኙነታቸው 3 ወር ከ15 ቀን የቆዩት በ3 ወር ከ15 ቀን ትውውቅ ነው 1.2 ሚሊዮን ብር የሰጠችው። በዚህ በ3 ወር ከ15 ቀን ትውውቃቸው በስህተት በአንድ ስልኩ ቁጥር ደውሎላት ነበረ። ያንን ስልኩ ቁጥር መዝግባው ነበር። ስትደውል ይጠራል። እናም ከወዳኛው ድምጽ የተነሳው ግን የወሱ ሳይሆን የሌላ ሴት ነው። እከሌን አብርሃም ተስፋዬን ማግኘት ይችላልው ስትል ጥያቄ አቀረበች። አይ እሱ የለም ምን ፈልገሽ ነው ስትል ስልኩን ያነሳችው ሴት ጥያቄ ታቀርባለች። እንደዚህ አድርጎኝ ጠፋብኝ ባክሽኝ እርጂኝ ስትልም ታሪኳን ትነግራለች። እኔ ያለሁት ሐዋሳ ነው። በአንድ ወቅት እኔንም ተዋውቆኝ የተወሰኑ ማጭበርበሮች አድርሶብኛል። ያለበትን አቃለሁ ባስቸኳይ ወደ ሐዋሳ ነይ ስትል ትነግራታለች። ለቤተሰብ ሳትነግርም ሐዋሳ ጉዳይ እንዳላት አድርጋ ትሄዳለች። ሐዋሳ ደርሳም ጉዳዩን ለፖሊስ ካሳወቀች በኋላ ይህንን ወጣት በቁጥጥር ስር እንዲውል ታደርጋለች። ኢትዮጵያ ሊንክ የዚህን ወጣት ዘገባ መስራት ከጀመረ በኋላ የወጣቱን ታሪክ ከተለያዩ የህግ አካላት ለማጣራት ሙከራ አድርገን ነበረ። እዚህ ጉዳዩ የተያዘበትም ፖሊስ ጣቢያ ጭምር። ይህ ሰው ከአምስት ዓመት በፊት ሻኪሷ ላይ የአንድ ሃይማኖት አባት ነኝ በሚል ምእመናንን ሰብስቦ ሙዳይ አዋጡ ስጡ እያለ የተለያዩ ገንዘቦች፣ ጌጣጌጦች ሲያሰባስብ ነበረ። በወቅቱም 1050 ግራም ወርቅ ከምእመናን ከተሰበሰበ በኋላ አብረውት ካሉ ከሰበሰቡ አካላት ጋር ባንክ እናስገባ ብሎ ይዟቸው ከሄደ በኋላ አንድ ካፌ ውስጥ ተቀምጦ መጣው ጠብቁኝ ብሎ በጓሮ በሮቶ ተሰውሮባቸዋል። በዚህም ድርጊቱ ጥፋተኛ ተብሎ 5 ዓመት ፍርድ ተፈርዶበት የአምስት ዓመት እስር ቅጣቱን ጨርሶ ከወጣ ገና 1 ዓመቱ ነው። ከዚህ በኋላ ነው እዚህ ልጅ ላይ የደረሰው። ይህን ታሪክ ከሰራም በኋላም ሌሎች ባለታሪኮች ለማግኘት ሙከራ አድርገን የህግ ሂደት ላይ እንዳለ ገልጸውልናል። ሌላ 800 ሺህ ብር በዚሁ የተጭበረበረች ወጣትም እንዳለች ለማረጋገጥ ይችለናል። የሚገርም ነው። ለማንኛውም ሰዎች በጣም መጠንቀቅ አለባቸው። አዎ፣ በተለይ ደግሞ ከገንዘብ ጋር በተያያዘ ከንብረት ጋር በተያያዘ በቀላሉ አለማመን ነው፣ መጠራጠር። ሰዎችንም ማማከር ጥሩ ነው። ስለዚህ የውስጥ አዋቂ ፕሮግራማችን በዚህ ተጠናቋል። ግዛቸው እሸቱን እናመሰግናለን። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።